የወታደር ጓዳ ወርቅን አይሰብርም፣ ሀገር ሰላም ህሊናን አይከብርም። ስንጠጣ ነበረን አረግና ቢራ ያላ የኔ ልከገኝ ከግራ ትዛ ላይ መከራ ትዛ ላይ ሕሞራ ወሸን ባለ ቁምጣ ግምጃ ነው ገወሮ ጭህ ጭህ ይለኛል ብረር ብረሩ ሰው ጠራ ይመስለኝ ዝለቅ ወደ በሩ ሰሚሙ ወደረ ባማነ መጉሩ ባማነ መጉሩ አይለለይ በዚህ በራኛ ለዓለም የኻዘበኒ በዚህ ማጫውን የኻዘበኒ አረ በዚህ በስላው ዓለም የኻዘበኒ አረ በዚህ በቀልቅል ቦራን የኻዘበኒ በዚህ ብሰብረላ ዓይነን የኻዘበኒ ምን የኻዘበኒ ሽደን ሸይጥ ካል መን ሽፈን ቀደረን እኮ እዩ እስከ አከያዳል ሰለስተኒ ወለ አከያዳል ሰለስተኒ አዳለ ሰያዳል ሰለስተኒ ላላዋ ላላዋ ላላላ ላላዋ አይና ነወይ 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 ኦዮ ሐመይለን አርገው Thank you.